ሞሳድና ካሳ ከበደ። ይህ ያንድ የኢትዮጵያ ከፍተኛ ባለስልጣን ታሪክ ነው። አባቱ በቀዳማዊ ኃይለ ሥላሴ መንግስት የፍትህ ሚኒስቴር ነበሩ። በ50ዎቹ ኢየሩሳሌም ውስጥ ተማሪ ነበር። ካንድ ወጣት እስራኤላዊ ጋር የፍቅር ግንኙነት በመጀመሩ ምክንያት ወደ ሀገሩ ተጠርቷል። ቤተ እስራኤላውያን ወደ እስራኤል የተመለሱበትን ሂደት ከእስራኤል መንግስት ተወካይ ጋር በመሆን አስተባብሯል። ሰላም ጤና ይስጥልኝ ውድ ሀራም ቤተሰቦች። ለዛሬ ዘንላችሁ የቀረብነው ሙሳድና ካሳ ከበደን ይሆናል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ከሙሳድ ጋር ጥብቅ ቁርኝት አለው። የመንግስቱ ኃይለ ማርያም ስርዓት ሲገረሰስ በእስራኤል አውሮፕላን ተጭኖ ሀገሩን ለቆ ወጥቷል። ይህ የካሳ ከበደ ታሪክ ነው። አስደናቂና አወዛጋቢ ታሪክ። ካሳ ከበደ ማን ነው? በ1952 አባቱ ደጃዝማች ካሳ ከበደ ተሰማ ለትምህርት ወደ እስራኤል ላኩት። የ18 ዓመት ወጣት ነበር። እስራኤል እንደደረሰ አኪቫ አልፓን ወደሚባል ተቋም ገብቶ ሂብሩ ቋንቋ አጠና። ቋንቋ አጥንቶ እንደጨረሰ ወደ ሂብሩ ዩኒቨርሲቲ አቀና። በዩኒቨርሲቲው ካዛ ተብሎ የሚጠራ የወጣቶች ቡድንን ተቀላቀለ። ካዛ በዛ ቡድን ውስጥ ጎልቶ ከሚታዩ ወጣቶች ውስጥ አንዱ ነው። የዛ ቡድን አባል የነበሩ ሴቶች ካሳን ዛሬም ያስታውሱታል። ካሳ ያንን ወቅት ሲያስታውስ ፈገግ ይላል። ልክ ነው። ኢየሩሳሌም ውብ፣ በጣም ውብ ሴቶች ነበሯት። ጥሩ ጊዜ ነበር። በወቅቱ ሴት አውል የሚባል አይነት ነበርኩ ይላል። ካሳ ቋሚ የሆነ የፍቅር ግንኙነት አልነበረውም። የተረጋጋው ኒታ አፍሮኒን ሲያገኝ ነው። የሁለቱ የፍቅር ግንኙነት የብዙዎችን ትኩረት ስቦ ነበር። የጥቁር አፍሪካዊና የነጭ እስራኤላዊ ይፋ የፍቅር ግንኙነት በወቅቱ እንግዳ ነበር። ድፍን ኢየሩሳሌምን ያነጋገረ ነበር ማለት ይቻላል። ጥንዶቹ የሐሜት ርዕስ ነበሩ። ኒታ ወስዳ ከቤተሰቦቿ ጋር አስተዋወቀችው። የኒታ እህት ኒዛን አገኛት። ኒዛ ደግሞ ከጮኛዋ ከኤልያናሁ ቤን ኤሊሳር ጋር አስተዋወቀችው። ኤሊሳር የሙሳድ ዋና ሰው ነው። ኒታና ካሳ ጋብቻ ለመፈጸም አቀዱ። ይህ ወሬ በፍጥነት አዲስ አበባ የንጉሠ ነገሥቱ ቤተ መንግሥት ደረሰ። ደጃዝማች ካሳ ከበደ ጆሮም ደረሰ። ይህ ዓለም አቀፍ የዲፕሎማሲ ቀውስ ሊያስከትል እንደሚችል ግንዛቤ ተወሰደ። ሁለቱ ጋብቻ እንዲፈጽሙ መፍቀድ ማለት ኢትዮጵያና እስራኤል ያላቸውን ጥብቅ ምስጢራዊ ግንኙነት በይፋ የመለፍለፍ ያህል ተደርጎ ተወሰደ። ደጃዝማች ካሳ ከበደና ንጉሠ ነገሥቱ በጉዳዩ ላይ መከሩ። ንጉሡ እህታቸውን በልዩ አውሮፕላን አሳፍረው ወደ ኢየሩሳሌም ላኳት። እሷም ካሳም ፍለጋ ጆሮውን አንጠልጥላ ወደ ኢትዮጵያ ተመለሰች። ካሳ በዚህ ትርክት አይስማማም። ተጋኗል ይላል። በእርግጥ አባቴ ከኒታ ጋር የነበረውን ግንኙነት አልደገፉትም። መጀመሪያ ከኢትዮጵያዊ ሴት ጋር ሞክረው እሱ ካልተሳካ ወይም ካልሰመረ ከውጭ ብትፈልግ ይሻላል ነው ያሉት። በፍጥነት ወደ ኢትዮጵያ እንድትመለስ ብለው መልእክት ላኩብኝ። እኔ ግን እስራኤል መቆየት ፈልጌ ነበር። ኢየሩሳሌምን ወዳታለሁ፣ ኒታን አፈቅራታለሁ። የንጉሠ ነገሥቱን እህት በተመለከተ የሚወራው ግነት አለበት። እኔ እስራኤል እያለሁ የሴትዮዋ ባል ሞተ። በዚህ ምክንያት ጭንቅላቷ ተነካ፣ ወፈፍ አድርጓት ነበር። ንጉሡ ወደ እስራኤል የላኳት የሥነ ልቦና ባለሙያ እንድትታይ ነው። እኔ ያገኘዋት በአጋጣሚ ነው። ስንገናኝ ኒታን እንዳላገባ ወደ ኢትዮጵያ እንድመለስ ሐሳብ አቅርባለች። ያ ነው የሆነው። ጆሮውን አንጠልጥላ ወሰደችው የሚባለው ውሸት ነው። እናንተ እስራኤሎች ነገሮችን የፊልም መልክ ማስያዝ ትወዳላችሁ። የሞሳድ ቅምጥል ካሳ ከበደ ሄድኩኝ ሳይል አዲስ አበባ ላይ ታየ፣ መጣው ሳይል ተመለሰ። በአንድ ወቅት ኢሳት ላይ ቀርቦ ከሁለት ሰዓት በላይ መጠይቅ አደረገ። ከዚህ በፊት እንደገለጽኩት ካሳ እዚህ ታየ እንጂ ለምን ታየ ብሎ አይጠየቅም። ብትጠየቅም መልስ አታገኝም። የሆነ ሆኖ ካሳ ከበደን በደንብ የማወቅ ጉጉት ነበረኝ። በብዙ ልፋትና ቁፈራ በኋላ ገናናው የእስራኤል የምርመራ ጋዜጠኛ ሮነን በርግማን ስለ ካሳ ከበደና ሞሳድ ሂብሩ ላንጉጅ ዴሊ ጋዜጣ ላይ ያወጣውን 20 ገጽ የምርመራ ውጤት እጄ ገባ። የፊልም ስክሪፕት የሚመስል ጉድ ነው። የፈጣሪ ያለህ። ለማንኛውም አንኳር አንኳሩን ተተርጉሞ እንደዚህ ይቀርባል። ሰውየው አዎንታዊ ገጽታ ብቻ ያለው ሆኖ አላገኘሁትም።
ከኒታ ኢፍሮኒ ጋር የጀመረው የፍቅርና የታቀደው ጋብቻ ጦስ ሆኖ በ1958 ካሳ ወደ ኢትዮጵያ እንዲመለስ ተደረገ። በንጉሰ ነገስቱ የሚመራውን የበጎ አድራጎትና ማህበራዊ ዋስትና ስራዎችን እንዲያስተባብር ተመደበ። ያ ወቅት የኢትዮጵያና እስራኤል ሲያደርጉት የነበረው የደህንነትና ወታደራዊ ግንኙነት ከፍተኛ ደረጃ ደረሰበት ወቅት ነበር። አንዳንዶቹ የደህንነት ትብብሮች ቀጥታ ኢትዮጵያን የተመለከቱ አልነበሩም። የቡና ተልእኮን አንድ ምሳሌ ሊሆን ይችላል። የዚህ ተልእኮ ዓላማ በደቡብ ሱዳን ላሉ ክርስቲያን አማጽያን ድጋፍ ለማድረግ ነው። የእስራኤል የጦር አውሮፕላን ሱዳን ለተልእኮ ለአማጽያኑ የተለያዩ የጦር ቁሳቁሶች ከአየር አዝንቦላቸው ወይም መሬት ሳይነካ ይወጣል። አውሮፕላኑ ይህ ስራ ለማከናወን አንድ ቦታ አርፎ ነዳጅ መሙላት ይጠበቅበታል። ለዚህ ደግሞ ከኢትዮጵያ የተሻለ ሀገር አልነበረም። በኢትዮጵያ የእስራኤል አምባሳደር የነበረው ዩሪያል ሉብሪኒ ንጉሰ ነገስቱ ጋር ቀርቦ የማረፊያ ቦታ እንዲያስፈቅድ ከእስራኤል ጠቅላይ ሚኒስቴር ሌቪ አሽኮል ትእዛዝ ደረሰው። አምባሳደር ዩሪያል ወቅቱን እንዲህ አስታውሱታል። ትእዛዙ እንደደረሰኝ ቀጥታ ወደ ንጉሰ ነገስት ቤተ መንግስት አቀናው። ለንጉሱ የጠቅላይ ሚኒስቴር አሽኮልን ጥያቄ አቀረብኩ። ምንም ሳያቅማሙ እሺ አሉኝ። የስልጣን ተዋረዱን ጥሼ ቀጥታ ከሀገር ውስጥ ጉዳይ ሚኒስቴር ከሆኑት ደጃዝማች ከበደ ተሰማ ጋር እንድጨርስ ነገሩኝ። እኔም ንጉሰ ነገስቱ እንደነገሩኝ ደህንነቱን፣ መከላከያውን፣ የኤርፖርት አስተዳደርን ሁሉንም ጣጥሼ ወደ ደጃዝማች ከበደ ቤት አመራው። ሁሉንም ነገር ደጃዝ ከበደ ጋር ጨረስኩ። ጉዳይን ጨርሼ ከሚኒስትሩ ቤት ስወጣ አንድ መልከ መልካም ረጅም ወጣት ተጓደኞቹ ጋር ወግ ይዞ አየሁት። ደጃዝ ከበደ አምባሳደር ተዋውቀው ልጄ ነው ካሳ ይባላል ብለው ከወጣቱ ጋር አስተዋወቁኝ። ዮም ኪፑር ጦርነትን ተከትሎ የኢትዮጵያ ከእስራኤል ጋር ያላትን ግንኙነት እንድታቆም በሙስሊሞች በአረብና በአፍሪካ ሀገራት ግፊት ተደረገባት። ኢትዮጵያም ከእስራኤል ጋር የነበራትን ይፋዊ ግንኙነት አቆመች። የዮም ኪፑር ወይም የረመዳን ጦርነት ግብጽና ሶሪያ የመሩት የአረብ ሀገር ጥምረት የእስራኤል ጋር ያደረጉት ጦርነት ነው። በጦርነቱ እስራኤል ተሸንፋለች። ሌላው ዓለም ግንኙነት የተበጠሰ ቢመስልም ሁለት ሀገራት የውስጥ ለውስጥ ግንኙነት ያደርጉ ነበር። ግንኙነቱ ሲደረግ የነበረው መቀመጫው አዲስ አበባ ባደረገው የሞሳድ ቡድን ነበር ይላል ካሳ ከበደ። በ60ዎቹ አጋማሽ ኢትዮጵያ ውስጥ ከባድ ድርቅ ተከሰተ። በድርቅ የተጎዱትን አካባቢዎች እንዲያስተባብር ካሳ ከበደ ተመደበ። ይህ አጋጣሚ ንጉሰ ነገስቱን በቀጥታ የሚያገኝበት እድል ፈጠረለት። ስለ አዲሱ የሥራ ምደባ ካሳ እንዲያስታውሳል። ይህ የሥራ ምደባ አንድ ሚስጥር እንዳውቅ እድል ፈጠረልኝ። ንጉሰ ነገስቱ ጃጅተዋል። ስራቸውን መስራት በማይችሉበት ደረጃ ላይ እንዳሉ ማወቅ ቻልኩ። ይህ አባቴ የመሩት የንጉሰ ነገስቱ የቅርብ ረዳት ቡድን ከኢትዮጵያ ሕዝብ ለረጅም ጊዜ ደብቆ ያቆየው ሚስጥር ነው። ከጥር ወር 1966 ጀምሮ የንጉሰ ነገስቱ መንግስት ላይ አመጽ ተነሳ። ተማሪዎች ተከታታይ ሰልፍ ማድረግ ጀመሩ። ወታደሩ ደርግ የሚሰኝ ኮሚቴ አቋቁሞ የንጉሱን ዙፋን ገለበጠ። የካሳ አባት ደጃዝማች ከበደ ተሰማ ሳይገደሉና ሳይታሰሩ ቀሩ። ይህ ትልቅ እንቆቅልሽ ነው። ከወታደሮቹ ጋር ተደራድሬ ነው አባቴን ያተረፉት ይላል ካሳ። እስራኤል በሞሳድ በኩል ከአዲሱ መንግስት ጋር ግንኙነት እንዲጀመር ጥያቄ አቀረበች። በ1968 መንግስቱ ኃይለ ማርያም የእስራኤልን ጥያቄ ተቀበለ። ካሳ ከበደ የሂብሩ ቋንቋ አቀላጥፎ ስለሚናገርና የእስራኤሎቹን ስነ ልቦና ያውቃል ተብሎ ስለታመነ በአዲስ አበባና ቴላቪቭ መካከል የሚደረገውን ግንኙነት እንዲያሳልጥ ተመደበ። የኢትዮ እስራኤል ግንኙነት ፍጹም ምስጢራዊ ተደርጎ እንዲያዝ በእስራኤልና በኢትዮጵያ ባለስልጣናት መካከል ስምምነት ተደረገ። እኛ ሶሻሊስት ነን ብለን ለዓለም አውጀናል። ወዳጅነት የፈጠርነው ከሶቪየት ህብረት ጋር ነው። በዛ ላይ መንግስቱ ኃይለ ማርያም መታየት የሚፈልገው እንደ ጸረ ኢምፔሪያሊዝም፣ ጸረ አሜሪካ ነው። ከእስራኤል ጋር ያለን ግንኙነት ይፋ ቢሆን ነገሩ ሁሉ ይበላሻል። ጸረ ኢምፔሪያሊዝም፣ ጸረ አሜሪካ ሁነን የእስራኤል ወዳጅ ልንሆን አንችልም ይላል። በሚስጥር እንዲያዝ የተደረገው ስምምነት ሳይዘልቅ ቀረ። በ1970 የእስራኤል ውጭ ጉዳይ ሚኒስቴር ሙሼ ዳያን
የእስራኤል ከኢትዮጵያ ጋር ግንኙነት እንዳላት በአንድ መድረክ ይፋ አድርገው ውጭ ጉዳይ ሚኒስትሩ ለምን ይፋ ማድረግ እንዳስፈለገ እስከዛሬ ድረስ በግልጽ አይታወቅም። ይህን አስመልክቶ ካሳ እንዲህ ይላል። በሚስተር እንዲያዝ የተደረገው ስምምነት ሳይያዝ ቀረ። በ1970 የእስራኤል ውጭ ጉዳይ ሚኒስቴር ሞሼ ዳያን እስራኤል ከኢትዮጵያ ጋር ግንኙነት እንዳላት በአንድ መድረክ ይፋ አደረገው። ውጭ ጉዳይ ሚኒስቴሩ ለምን ይፋ ማድረግ እንደፈለገ እስከዛሬ በግልጽ አይታወቅም። ይህን አስመልክቶ ካሳ እንዲህ ይላል። በዳያን መግለጫ ምክንያት የኢትዮ እስራኤል ግንኙነት ሲያወግዙ የነበሩ ባለስልጣናት መፈንጫ አደረጉኝ። ቀድሞውኑ ይህ ግንኙነት ይቅር ብለን ነበር ብለው አሳጡኝ። መንግስቱ ኃይለ ማርያም አበደ፣ በጣም ተበሳጨ። እስራኤላውያን ተጠራርገው ከአዲስ አበባ እንዲወጡ ጥብቅ ትዕዛዝ አስተላለፈ። ሙሼ ዳያን ሆን ብሎ ከሶቪየት ህብረት ጋር የነበረንን ጥሩ ግንኙነት ለማበላሸት ይፋ እንዳደረገው ነው መንግስቱ ያመነው። በእርግጥ ያፈለምታ አልነበረም፣ ሆን ተብሎ የተደረገ ነገር እንጂ። በ1970ዎቹ መጀመሪያ አካባቢ አንድ የንግድ ድርጅት አዲስ አበባ ውስጥ ተቋቁሞ ስራ ጀመረ። በጊዜው ሂደት ይህ የንግድ የተባለው ድርጅት የሞሳድ ቢሮ መሆኑን መንግስት ደረሰበት። በንግድ ድርጅት ሽፋን ሞሳድ ተሰግስጎ ቁጭ ብሏል። ፕሬዝዳንቱ አይቶ እንዳላይ ያለፈው የኢትዮ እስራኤል ግንኙነት መልሶ የቀጠለበትን አጋጣሚ ካሳ እንዲህ ያስታውሳል። በ1973 ነው እኔ የሰራተኞች ጉዳይ ሚኒስቴር የሆንኩበት ወቅት ነበረ። የግብርና ማሰልጠኛ ተቋም በስምጥ ሸለቆ ክልል ማቋቋም አሰብኩኝ። የአካባቢው አፈር ጨዋማ እንደሆነ በጥናት አረጋገጥን። ስለሆነም አፈሩ መታከም እንዳለበት ግንዛቤ ተያዘ። ስለዚህ ሥራ ባለሙያዎችን ቤት ዳጋን ቮልካስ ኢንስቲትዩት ከሚባል የእስራኤል ተቋም ማስመጣት ፈለግኩ። ይህን ለመንግሥቱ ኃይለማርያም አስረድቼ እንዲፈቀድልኝ ጥያቄ አቀረብኩ። ተፈቀደ። ሞክር፣ እስራኤል ምስጢር መቋጠር እንደምትችል አሳየኝ አለ መንግሥቱ ኃይለማርያም። ይህንን ጉዳይ በሞሳድ በኩል ለመጨረስ ወሰንኩ። ሞሳድ ናይሮቢ ውስጥ ምስጢራዊ ጽህፈት ቤት እንዳለው አውቅ ነበረ። ስለሆነም ከቅርንጫፉ አዛዥ ጋር ቀጠሮ እንዲያዝልኝ አደረግኩ። በተያዘልኝ ቀጠሮ መሰረት ወደ ናይሮቢ አቀናሁ። የተነገረኝ ህንፃ መግቢያ ላይ ቆሜ መጠባበቅ ጀመርኩ። አንድ ሰው መጥቶ ወደ ውስጥ ይዞኝ ዘለቀ። አንድ ቢሮ ከፍቶ አስገባኝ። ፊት ለፊት የተቀመጠው ሰውን አየሁት። አይኔን ማመን አቃተኝ። ክው ብዬ ቀረው። ኒታንያ ከተማ ውስጥ አኪቫ አልፓ በሚባል ተቋም የሂብሪ ቋንቋ ሳጠና የማውቀው የልብ ጓደኛዬ ነው። 1960ዎቹ አዲስ አበባ ድረስ እየተመላለሰ ሲጠይቀኝ ነበረ። የወጣትነት ጓደኛዬ በናይሮቢ የሞሳድ ጽህፈት ቤት ቅርንጫፍ ውስጥ አዛዥ ሆኖ አገኘሁት። ትንሽ ከተጨዋወትን በኋላ ስለመጣሁበት ጉዳይ አስረዳሁት። አዎንታዊ ምላሽ ሰጠኝ። አንድ የሮማንያ ደም ያለው ባለሙያ አስመጣ። ሰውየው የውሸት ወይም ፌክ ፓስፖርት ሰርተው ሰጡት። ሰውየውን ይዤ ወደ አዲስ አበባ ተመለስኩ። በ1976 ካሳ ከበደ በተባበሩት መንግስታት ድርጅት የእስራኤል አምባሳደር ሆኖ ወደ ጄኔቫ ተላከ። የኢትዮ እስራኤል ግንኙነት አሁንም ካሳ እጅ ላይ ነው ያለው። ያ ይደስደስ ያለው እና የሂብሩ ቋንቋ አቀላጥፎ የሚናገረው ጥቁር አፍሪካዊ ጄኔቫ በገባ ማግስት እዛ ካሉ እስራኤላውያን ጋር እጅና ጓንት ሆነ። ጄኔቫ የነበረውን ሁኔታ ካሳ እንዲህ ያስታውሳል። በሞሳድ በኩል ለአሜሪካኖች መልእክት ለማስተላለፍ ፈልጌ ነበር። አብረን ስራ መስራት እንደምንችል ማሳየት ነበረብኝ። ይህን ለማድረግ እየጣርኩ ሳለው አንድ ድል ተፈጠረ። የኢትዮጵያ ደህንነት ሰዎች አንድ የሲአይኤ ወኪልን ኢትዮጵያ ውስጥ ሲንቀሳቀስ ይዞት በማይታወቅ ስፍራ አሰረው። ሰውየው የት እንዳለ ሲአይኤ አላወቀም። የተገደለ መስሏቸው ነበር። እኔ ከሞሳድ ጋር ቅርርብ እንዳለኝ አሜሪካኖቹ ስለሚያውቁ ሰውየውን እንዳስለቅቅ በሞሳድ በኩል ጥያቄ ቀረበልኝ። ጊዜ ሳላጠፋ ወደ መንግስቱ ኃይለማርያም ስልክ ጥሪ አደረግኩኝ። ሰውየውን ብንለቅላቸው ከዋሽንግተን ጋር ያለን ግንኙነት እንዲሻሻል ይረዳል ብዬ ሀሳብ አቀረብኩ። ሀሳቤን ተቀብሎ ሰውየውን ለቀቀው። በሙሴ ዘመቻ ወይም ኦፕሬሽን ሞሰስ 20,000 የሚሆኑ ቤተ እስራኤሎች ከኢትዮጵያ የተጓጓዙት ካሳ ጄኔቫ እያለ ነው። ሰዎቹ መጀመሪያ ወደ ሱዳን ከዚያም ወደ እስራኤል እንዲጓጓዙ ነበር የተደረገው። የሱዳኑ ፕሬዝዳንት ጃፋር ኒማይሪ ኢትዮጵያ ዜጎቿን በጦር መሳሪያ ቀየረች ብሎ ለዓለም መገናኛ ብዙሃን ለፈፈ። ጉዳዩ ካሳ እንደሚከተለው አጫውቶናል። ይህን ወሬ ሲሰማ መንግስቱ ኃይለማርያም ደወለልኝ። እስራኤል ወሬውን እንድታስተባብል ለሞሳድ ተደጋጋሚ የስልክ ጥሪ አደረግኩ። ስልኬን የሚመልስ ጠፋ። ሌላ ዘዴ መፈለግ እንዳለብኝ አመንኩ። ጋዜጣዊ መግለጫ ለመስጠት የሶቪየት ህብረት ጋዜጠኞችን ጠራሁ። የሙሴን ዘመቻ በተመለከተ
የኢትዮጵያ ደህንነት መስሪያ ቤት የሰበሰበውን መረጃ ለጋዜጠኞቹ ዘረገፍኩላቸው። የኒሜሪ መንግስትና እስራኤል የነበራቸውን ትብብር ጭምር ነው በማስረጃ አስደግፌ ይፋ ያደረኩት። ይህ መግለጫ ዓለምን አነቃነቀ። ስልኬን አልመለስ ያለው ሞሳድ ከጋዜጣው መግለጫ በኋላ ተዛልኩት። የረሳኝ ሞሳድ አስተዋወሰኝ። እኔ ለማረጋጋት በልዩ በረራ ወደ ጄኔቫ መጡ። ስዊዘርላንድ የሚገኘው የእስራኤል አምባሳደር በአውሮፓ የሚገኙ የሞሳድ አባላት ከእስራኤል የተላከው ቡድን ተሰባስበው መጡ። ጮሁብኝ። መልሼ ጮኩባቸው። እኔ የእናንተ መጫወቻ አሻንጉሊት አይደለሁም። ከፈለጋችሁ ሲኦል ግቡ። የሱዳንን መግለጫ ካላስተባበላችሁ ጉዳዩን ወደ ተባበሩት መንግስታት ጠቅላላ ጉባኤ ወስደዋለሁ አልኳቸው። ይህ ሁሉ ሆኖ ኢትዮ እስራኤል ግንኙነት እንደቀጠለ ነው። በኢትዮጵያ በኩል ካሳ ከበደ፣ በእስራኤል በኩል የሞሳድ ዋና ዳይሬክተር ናሁም አድሞኒ ግንኙነት ያደርጋሉ። በ1981 ሶቪየት ህብረት ለኢትዮጵያ የምታደርገው ድጋፍ ተቋረጠ። መንግስቱ ኃይለማርያም ከእስራኤል ጋር ድርድር ጀመረ። ኤርትራ የመሸጉትን አማጽያን ለመደፍጠጥ የሚረዳውን የጦር መሳሪያ ከእስራኤል ፈልጓል። በ1982 በውጭ ጉዳይ ሚኒስቴር ዋና ዳይሬክተር ሩቨን ሜርሃቭ ሁኔታዎችን ለመገምገም ወደ ኢትዮጵያ ቀና። የደርግ መንግስት እንዳለቀለት ለመረዳት ጊዜ አልወሰደበትም። የቀሩትን ቤተ እስራኤላዊች ከኢትዮጵያ ማውጣት ለነገ የማይባል ጉዳይ እንደሆነ ተገንዝቦ ወደ ሀገሩ ተመለሰ። ሜርሃቭ ሁኔታዎችን እንዲህ አስታውሳል። ለመንግስቱ ኃይለማርያም መሳሪያ ብንሸጥለት አማጽያኑ እስራኤልን ለመበቀል ቤተ እስራኤሎቹን ሊያጠቁ ይችላሉ። ሁለተኛ፣ አሜሪካኖቹ ይበሳጩብናል፣ መንግስቱን አይወዱትም። ሶስተኛ፣ በመሳሪያው ንጹሐን ዜጎች ሊገደሉበት ይችላሉ። አራተኛ፣ ሰውየው አይከፍለንም፣ ባዶ ካዝና ታቅፎ ነው የተቀመጠው ይላል። ካሳ ወደ ሀገር ቤት ተጠርቶ የኢሰፓ የውጭ ጉዳይ ግንኙነት ኃላፊ ሆኖ ተሾመ። በእስራኤል በኩል ቤተ እስራኤላዊዎችን ከኢትዮጵያ ወደ እስራኤል ለማጓጓዝ ለኦፕሬሽን ሰሎሞን ዝግጅት ተደረገ። ካሳ ከበደ ለዚህ ዘመቻ ያደረገው አስተዋጽኦ አወዛጋቢ ነው። ከዚህ ዘመቻ ጋር በተያያዘ ካሳ ከበደን ያገኙት እስራኤላውያን አጭበርባሪ ነው ይላሉ። ጠዋት ቃል ይገባልህን ማታ ያጥፈዋል። ዘመቻውን ለማዘግየት የቻለውን ሁሉ ሲያደርግ ነበር። እንደ ከብት ነጋዴ ሁሉ ያደረገው ነገር ሰዎቹን በመሳሪያና በገንዘብ ለመቀየር ነበር የፈለገው። የቤተ እስራኤሎቹን ጉዳይ ያንቀሳቀሰችው ሱዛን ፖላክ ናት። ሱዛን አሜሪካዊ ነች፣ ጁዊሽ ነች። ወደ ጎንደር ተጉዛ ቤተ እስራኤሎችን አነጋገረች። ነቅለው ወደ አዲስ አበባ እንዲገቡና እስራኤል ኤምባሲ አካባቢ እንዲሰበሰቡ ነገረቻቸው። እንደተነገራቸው ግማሹ በእግር ቀሪው በአውቶቡስ የተጫኑ አዲስ አበባ ደረሱ። እስራኤል ኤምባሲ አካባቢ ድንኳን ጥለው መኖር ጀመሩ። ሜርሃቭ ወደ ጠቅላይ ሚኒስትር ሻሚር በመሄድ ቤተ እስራኤሎቹ ያሉበትን አስቸጋሪ ሁኔታ አስረዳ። ዩሪያ ሉብሪኒ በንጉሠ ነገሥት ጊዜ በኢትዮጵያ የእስራኤል አምባሳደር የነበረ ጉዳዩን ተከታትሎ እንዲያስጨርስ በጠቅላይ ሚኒስትር ሻሚር ተሰየመ። ሲያሰናብቱት ገንዘብ ብለህ ወደ እኔ እንዳትመጣ፣ ገንዘብ ካስፈለገ የአሜሪካ ጁዊሽ ማኅበርን ጠይቅ ብለውታል። ሉብሬኒ ወደ ኢትዮጵያ በረረ። ፕሬዚዳንቱ ጽህፈት ቤት መግቢያ ላይ ከ25 ዓመት በፊት ደጃዝማች ከበደ ተሰማ ያስተዋወቁትን ወጣት አገኘው። ካሳ ከበደን ሞቅ ያለ ሰላምታ ተለዋውጠው 9 ሰዓት የወሰደ ስብሰባ ተደረገ። መንግስቱ ኃይለማርያም ኢትዮጵያና እስራኤል ያላቸውን ታሪካዊ ግንኙነት በስፋትና በጥልቀት አብራራ። አስከትሎም የጦር መሳሪያና የኢኮኖሚ እርዳታ ልታደርጉልን ይገባል ብሎ ደመደመ። ጨዋታው ገንዘብ እንዲሆን ከመንግስቱ ጋር ከነበረኝ ውይይት ተረዳው ይላሉ ብሪኒ። ክቡራትና ክቡራን የሀራም ቤቱ ቤተሰቦች፣ ስለ ካሳ ከበደ ያቀረብንላችሁ የዛሬው ይህን ይመስላል። በቀጣይ ያሉትን ክፍሎች ደግሞ በሚቀጥለው ጊዜ እናቀርበላችኋለን። አብራችሁን ስለነበራችሁ እናመሰግናለን።